ማዶ ማዶ ወዲያ ከናት አለች የልጅነት ወዳጅ ስንዋድድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባትን አነቀ ወንዜ ዮናታ እንዳመነ ባላለው የፋናላምሮት አሸናፊ ነኝ ሰላማይል

ጥላሃ ይለን ፍቅር አይሌን ሙደዳ ይለን አምላኪ ይሁይ ባርክልን ኢትዮጵያ ንያላን ተሰማናላት ሙሩጌታ ለም ፋና ላምሮት ድምፂ ምድድር ላይ ሁለተኛ ልጅ ነኝ ጌታ የመስገን የላምሮት የምዕራብ ስድስት የድምፂ አሸናፊ ነኝ በጣም አመሰግናለሁ የፋና ላምሮት ስድስተኛ አሸናፊዎች ናችሁ እንግዲህ በመጀመሪያ ሶስታችሁንም በየተራ እንኳን ደሳላችሁ ላለሁ ዘላለምሸቱ አራተኛው ቢኖር በጣም ደስ ይለን ነበር አጋጣሚ አልመጣም እና እንኳን ደስ አለው እንላለን እሱንም ባለበት ከአንደኛው ልጀምር ና ዮናታ እንደው ዛሬ ላይ ዋዜማው ና ማግስቱ ምን ስሜት አላቸው ይታል በእናንተ ፕሮግራም ላይ እንግዲህ ዋዜማው ላይ እንደዚህ ቀርበን ነበረ ያኔ ያው ትንሽ ፍርሃት ነበር ቴንሽን ነበር ያው ሙሉ የኢትዮጵያ ህዝብ ከኢትዮጵያ አልፎ ደግሞ በአለም አቀፍ ደረጃ ነው ፕሮግራሙ ላይ የሚተላለፈው እንደዛ ስለሆነ በጣም ያስጨንቅ ነበር ነገር ግን ያው እግዚአብሔር ያለው ሆኖ አልፎ ደግሞ ዛሬ ይኸው ሁላችንም ተሰባስበን ዘላለም ነው ያልነበር ያሌለው ያው በስራ ምክንያት እሱ አልመጣም ከሱ ውጭ ያለን ሁላችንም ተሰባስበን ፈታ እያልን በደስታ እየተዝናናን ነው ዛሬ ላይ ደስ ይላል ያው ውድድሩ አልፎ ያው ቤተሰባዊነት ነገሩ ይበልጣል ብለን እየተነጋገርን ያው ቀጣይ ስራ የራሳችን ስራዎችን ምን መስራት እንዳለብን እየተመካከርን ነው እንግዲህ አንቺ ያገኘሽን አዎ በጣም ደስ የሚል ያየውት ነገር ምንድን ነው ከውድድር ዋዜማ ላይ መፈራራቱ አለ ከውድድር ማግስት ላይ ደግሞ መኮራረፍ ወይም መደባበሩ አለ ለምንድ ነው ይሄ የውድድር ባህሪ ነው ና አንደኛ መውጣት የሚፈልገው ሁሉም ስለሆነ አንደኛው ሁለተኛው እኩል ስሜት አይኖራቸውም አ እንደዛ አይነት ነገር አለ ከዚህ በፊት አሁን ላይ ያየሁት ነገር ግን በጣም እንደ ወንድማማች እንደ ጓደኛ አብራችሁ ስበሉ ስጠጡ አብራችሁ ወቅ ስታረጉ ለእኔ በጣም የሚያስገርም ነው በአንደኛው ና በሁለተኛው በሁለተኛው ና በሶስተኛው መካከል ያለው ቀልድ ጨዋታ መገባበዝ ራሱ አንተ ቅደም አንተ ቅደም የሚለው ለእኔ ትልቅ ምሳሌ ነው ይህ ምሳሌነታችሁ በጣም አስደስቶኛል ወደ ሙልጌታ ሙልጌታ ሁለተኛ ነው ይወጣ ሁለተኛ ባይባል ደስ ይላል ሁላችሁም አንደኛ ስለሆነ የግድ ግን ደረጃ ስላለ ነው አይደል እንደው በዋዜማው ላይ ነበረ ስሜትና ዛሬ ንስቲ አስታውሰኝ ዋዜማው እና ዛሬ እፎይታና ጭንቀት ነው ዋዜማው ያው ጭንቀት ሲባል ያው ውድድር ነው ሰው ይጨነቃል ግን ከዛ በኋላ አልፎ ደግሞ ያው አደረም ስላልልብሽ ነው ያን በቃ የህزب ማለ ወዳጁ ሻርናቂዎች ነው አውቃ ጭንቀት አለብሽ አንቺም ያን በቃ አደረራ ጭንቀት አለና ዋዜማው በጣም ጭንቀት አለው አሁን ግን ው ግልግል ብለን ውፍ ብለን ስታይ ወቅ ስናደረግ ምናምን ራሱ ደሳ እንልም እና ማሪ ነው የምትመስሉት ከ የሆነ ከካምፓስ ወጥቶ እንደዚህ ሚል እንጂ ትናንትና በጣም በዛ መድረክ ላይ ሲጨነቅ ምን ሲል ብዙዎችን ሲያነጋግር የነበረ ሰዓት መስሉ በነጻነት ወክ እያረጋችሁ ነበር እንዴ በጣም ያው ፎይታውን ነው የሚገልጹ እ ወቅ ስናደረግ ና የሚያይሽን ነገር እንም ስለወደፊት ነው ማውራት የጀምር ነው አሁን ወክ እያደረግን በቃ ስለ ነው ምን ማድረግ አለብን አሸናፊ አሸናፊ ምን መስራት አለብ ምናምን ይመስለኛል ከዚ በፊት እንደዚህ አይነት ነገር ያለ አይመስለኝም ይሄኛ ግሩፕ ያው ለየት ያለ ነው የሚመስለኝ ምክንያቱም ያው ተመሳሳይ ችሎታ ተመሳሳይ አቅም ስላለን ይመስለኛል እና ያው መፈራራቱም የለም ቢያንስ በቃ ተዳርሰን እግራችን ተነጋግረን አሪፍ ነገር እንስራ እየተባባን ነው ያለ ነው እና በጣም አሪፍ ነገር እንያሳለፍ ነው አሪፍ ወዳጅነት ፈጥረናል ወደ ሶስተኛው ተወዳዳሪ ተመስገን እንደው አንተስ የተለየ ነገር አለ በጭንቀቱ ና በፎይታው መካከል የለም እኔ ጋር ሙጭራሽ ጭንቀት አልነበረ በ የኔ ታይሚንግ የነበረው አራት ውስጥ ክገባ ነበር እኔ በቃ ለፐርፎርማንስ ነው የመጠው በጣም ግብ የነበረው አራት ውስጥ መግባት ነበረ ከዛ በኋላ የነበረው ታይም የተፈጠረው ይፈጠር በጣም ደ ላል ዮናታን ቀጨኔዎች እንደት ጠበቁ በዚህ አጋጣሚ ው የቀጨኔን ህዝብ ያው እግዚአብሔር ያክብርልኝ እኔ እንደዚህ አልጠበኩም ነበር እንደውም እስከ ዛሬ በነበሩት ውድድሮች ልክ ውድድር እንደጨረስኩኝ እዚህ ስድስት ኪሎ ጓደኞች አሉኝ እነሱ ጋር ምሽቼ ነው ወደ ሰፈር የሚሄደው የዛለት ግን ብዙ መኪና ይዞ መጡ ከሰፈር እዛ ከዛ ይዘው እኝሄዱ የሰፈር ሰው ሙሉ ወጦ በቃ ቀጨኔ ልዩ ነበርች እኔ እንደውም አንዳንዱ በዚሁ ብታገባ ያሉ ነበር ሰርግ ቢሆን በጣም ይገርም ነበር የምር ከምልሽ በላይ ነው በጣም የሚገርም ነው በጣም ደስተኞች ናቸው እና እንደውም በቃ እና ደስ ያለኝ በጣም በቃ የሰፈር ሰው እንደዛ ወጦ ተቀብሎኝ ምናምን በ አክብሮ ሳይ በጣም እኔ በቃ ብዙ መስራት እንዳለብኝ ነው በቃ ሀላፊነት የተጫነብኝ እና እነሱ በመኩራታቸው በመደሰታቸው እኔም ደስ ብሎኛል ሙሌ ሳ እንደ ሰፈርህ እናስታውሰን እና አንተ የሰፈር ነበር ወሬም ቀበናም ያው መለን ምንድን ነበረን እየነበራቸው ስሜት እሱን የሆኒም መመስገን ይችላል እና ነው በቃ መተው በመኪና በቃ ተሰልፎ ሰርቶ አዋራ ኪሎን ቀውት ይሻርዋት የሆኒም መጥቶ እንዶም ይዘውት ደስ ይላለ በ ስፈርሳሁን የሆኒ ምንም እንትን አሉትም ሁለተኛ በቃ ደስ የሚል ነው እንትኑ ስሜቱ ና ይዘውት ማር አስገብቶት እንዶም አብረና አክፈውን የእሱ ይመስላሉ እንዶም የእሱ መስለው ይነበር ሳለ ላኮርፍ ደርሼ ነበር

ይህ በዚህ መንገድ አልፏል የፀሀየን ነው በጣም በስሜት ስት ዘፍኔ የነበረው የኢትዮጵያን ባንዲራ ለብሰ ጥሩ መልክ ታስተላልፈሃል ብያስባለሁ ና ያንን ሆን ብለህ ነው ያደረግከው ወይስ እንደው አሁን አሁን ያለውን ሀገራዊ ሁኔታም አስበህ ነው ጀመረ ሁሉም ሰው ስለ ሀገሩ ማያስብ አለ ብዬ አልገምትም እኔም ሆን ብዬ ያርግ ይህን ዘፍን በቀለ መጨረሻ ጊዜ የሆነኛል ብዬ አዘጋጆች ዘፍኖች ናቸው አሳግቶልኝም ሰርቸዋለሁ የእውነት ነው ሀገሬንትን አሳስቤ ነው ያልኩትም የዘፍንኩትም ስሜቱ አስታውቃል ያኔ ምንም ብደረግ ማልስማልጅ ነኝ በዛ የኢትዮጵያን ዘፈን እየዘፈንኩ ማለት ነው ስለዚህ ከውስጤ እንዳለ ያስታውቅብኛ ከውስጤ እንደሆነ የዘፈንኩት ማለት ነው ስለዚህ ሆን ብዬ ያሰብበት ነው የዘፈንኩት እናመሰግናለን ያንተ ምኮ የሀገር ሙዚቃ ነው ከተራራው በጣም እኔ እሱ ዘፈን እንግዲህ አልበሙ ከወጣበት ሁለት ሺ አስር ይመስለኛል ከዛ ጀምሮ በቃ እሱ ትራክ ለእኔ ነው ከአይዲያው አንስቶ አይዲያው ይመስለኛል በቃ የሆነ ገጠር ውስጥ የሆኑ ታሪኮች በቃ ካራክተሩ ይታየኛል ሁሌ ስሰመው እዛ ውስጥ ይከተኛል አይዲያው የሚገርም ነው በቃ ሮኩ ፊሊንግ አለ አለ ደግሞ አለ እና በጣም በቃ ዋሽንቱ ምኑ በጣም በቃ ውስጤን ይነካዋል እና ትንሽ ለውድድር እሱን ማምጣት ይከብዳል ከባድ ነበረ ግን የፈለገ ሪስክም ቢያስከፍለኝ አንዳንድ ጊዜ ስሜትሽን የምትጫወቹ ነገር አላለ በቃ ስሜቴን በቃ መግለጽ አለብ ብዬ ነበር በጣም እኔ እሱ ዘፈን ላይ ስሜታ ነበረ በጣም በ እኔ ከዘፈኑ ቴክኒካሎች ይልቅ የሙዚቃውን ስሜት በቃ እዛ ውስጥ ያለውን ካራክተሩን ነበረ በደንብ ስገልጾ የነበረውና እና እግዚአብሔር የተመሰገን ሆን አሪፍ ሆኗል በጣም አንተንም እናመሰግናለን አንተ አመስግን ምን አስበን ያን ሙዚቃ የዘፈን እንጎቅልሽ ለአጠቃላይ ለኢትዮጵያ ህዝብ እና ለዘፋኞች መደመጥ ያለበት በጣም ድንቅ አልበም ስለነበረ በጣም የሚደንቀኝ እንቆቅልሽ አለበም እኔ ጥላውን በተለይ አዛፍን የመጣበት እና መስፈን ፈልግ ነበር ከዛ አለበም እና ደስ ብሎኝ ስራ ነው እንግዲህ ሶስቱ የላምሮት አሸናፊዎች ናቸው የፋና ላምሮት እንግዶቻችን ከአንተ ቀጥልና ዮናታን ላይ ምን ታደንቃለ ተወዳዳሪህ ነው ነገር ግን አሁን ደግሞ አንድ ላይ ናቸው ያላችሁት እና ሳት ደብቅ በጥሩም በመጥፎ ከሱ ምን የሚገርምህ ነገር አለ ደስ ይላል በጣም የሚገርመኝ የሆነ የተለመደ ነገር አለ መሰለኛ ዚህ አይደለ ምናም እንዲህ ውድድር ላይ ዳኞቹን ብሎ ታከዘ ቤትና ፊልም ማድረገዋለ ሰምቸዋለ እንትና ለ የተለመደው በቃ እንዲህ ቀላጭ ምናምን ሁ አንደኛ የሚወጣው የጥላሁን ዘፍኖ ምናምን ነው በቃ እና አንዴ እንትና እሱን ነገር ሰብሮታል ብላለች ብላለች ብ እና የእውነት ነው አሪፍ ነው ሰብሮታል እሱ እና አዲሱ ነገር ይዞ ስለመጣ በአዲሱ ነገርም ሰክሰስ ስላደረገ በጣም ገርሞኛል በቃ የሚገርም ስራን ይዞ የሚመጣ ለየት ያለ ተለመደ ከውድድር የተለየ ዘፈኑ ይዞ የሚመጣው እና በሱ ሰክሰስ ስላደረገ በጣም ደስ ብሎኛል ይሄ ነገሩ ይገርመኛል በጣም ባይሆነስ የምትለው ነገር ይሆኒ ምንም የለም እኛ ሰው ነው ሰው ሲያየን ተወዳዳሪ ስለሆንም ብቻ ሌላ ነገር ፊል ያደረጋል በቃ እንደሱበሱ አላለም የምታደንቅለት ነገር አለ የማታደንቅለት ነገር የለም በዚህ ነው እንጂ መጠማመድ ምናም ልል አደለም ይሄ ኖርማል አይ ያው የሆነ ነገር ሲያጠፋ ራሴ ነግረዋሉ እንጂ ራሴ ውስጥችን አሰባብሯ እንዲያደርጋት እንዲያደርጋት እንባባላለን ቢያንስ አይሺ ይቅር ይቅር አንተሳ ከዮናታን የሚገርመ የተለየ ነገር አለ የኢትዮጵያ ህዝብ ማመስገን አለበት ነው ዮናታንን ነው क्या तुम यूना ያለው የሙዚቃ አቅም በቃ ማግኘት የነበረብን ድምጽ አይ ነው እንደዚህ የተለየ ሳውንድ ያለው የተለየ አሰራ ያለው የተለየ ኳሊቲ ያለው ምን በቃ እኔ የምፈልገው አይነት ሰው ነበር ኢትዮጵያ ውስጥ እንደዚህ ቢፈጠር ብይ እንደዚህ ሙዚቀኛ ቢፈጠር ብይ እና በልዩነት የተገኘ በልዩነት ሰው እና ኢትዮጵያ ህዝብ አክብሮ ያያዘ ነው አመሰ በጣም ገርማኝነቱ በጣም አለባበስህም ምንም ያምር ነበረ ጥሩ አርገን ይዘፋንከው አንተም ጠመንጃ አንግታ ይቻለ የጥላውን ገሰሰን ዘማች ነኝ ያችን ጠመንጃ ኬታ መጣት ኬታ መ

ሳንጆ አልቀረ ጥይቱ አልቀረ ኮፍያውን አድርጎ ሲወጣኮኛ ከውስጥ እንዴ ምን ውስጥ ነው ጦራው ድማ ውስጥ ነው እንዲያለ ነው ብለን ደነገጥን ዮናታን ምን ይገርመሃል ከሙልጌታ ለማ ሙሌ ላይ በቃ ያው ከእሱ በጣም የሚገርመኝ ያው ለእኛ በሙያዊ አንጻር ለእኛ አባታችን በእድሜ ሳይሆን ያው በሙያ ማለት ያው በጣም በጣም ሲኒየር ነው ስፔሻ ከልጅነት ጀምሮ ብዙ እድሎችን አግኝቶ ከሀገር ውስጥም አልፎ ዱባይ ድረስ ሄዶ ብዙ ሙዚቃዎችን የሰራ ልጅ ነው በጣም ጎበዝ ነው እና እኔ በጣም ለሙሌ ትልቅ ክብር ያለኝ ስፔሻ የእሱ ከለሩ ይመቸኛል ማለት በቃ የራሱ ትሆናለች በቃ ደስ የሚል ሙሌ ጋ ግን ያየውት በቃ የራሱ ከለር አለው በቃ ጆሮ ላይ ላውቋሉ የእሱን እና ሙሉ ህዝብም እንደዚያ ያውቋል ብዬ አስባለሁ እና ሁን ነገ የራሱን ስራ ሲሰራ በጣም ቤስት ነው በቃ ሙሌ ተብሎ መንገድ ላይ ላ የምታውቂ አይነት ድምጽ ነው ያለው ጀግና ልጅ ነው እኔ በጣም በግሌ እና ሞወደው ጓደኛ ነው ደስ ይላል አንተስ ሙሌ የምትለዋል ሙሌ ምን ስለሱ ብዙ አታወር ያለች ብዙ ነገር ትናገር ያለ ውድድር ላይ ካየዋቸው በተለይ እዚህ ፋን አምሮት ላይ ብዙ ኤክስፔሪንስ የለኝ በባንድ ደረጃ ምናምን ልምድ እንዲኖረኝ እፈልጋለሁ በቃ የሆነ ኮሜንት እፈልጋለሁ ብዙ ጊዜ ከሙሉ የሆነ ኮሜንት እፈልጋለሁ በጠይቀዋለሁ ምን ተሰማ ምናም ብዬ ሙዚቃ ላይ ካለ ባህሪ አንጻር ትክለኝ የሰውነት ባህሪው ደስ ይለኛል ከተመስገን ሙሉ ጌታ ምን ታደንቃለ ተመስገን እንግዲህ ወጣት ነው በጣም ጀማሪ ሙዚቀኛ ነው እና ምን ታደንቅ ተሜ ልጅ ነው ሀ አንድ አመቱ ነው እና በጣም ነው የሚገርመኝ አንዳንድ ይከብደኛል ታቂያለች እሱ የሚሰጠኛ ስቴት ምናምን የሚያውረው ነገር ልክ ነው የሚነግርሽ እና ተሜ የህጻናት ወጣቶች ሰርቷል አቃል ብዙ ነገራችን ይቀራረባል የሆነ ቅላጽ የምተወራረሹ ነገር አለ ከዛ ባለፈ ግን ሙዚቃ እውቀቷ ይሄ ጆሮ የሚሰማበት ሙዚቃ እንዴት እንደሚረዳ አሰባበር ምና ምና የሚልች ነገር ከሱ ብዙ ነገር አገኛሉ እና እንዲህ ካላረኩ ዳኞቹ ይህን ይሉል ይለኛል እና ከአንዴም ሁለት ሶስቴ ውድድሮቹ ላይ ነግሮኛል በቃ ዳኞቹ እንደዚህ ይሉሃል ብሎኛል ብሎኝ ስገባም ራሱ ደግሞ እንደኛል እሱን ያለኛል እና ይሄ ልጅ ምን አይነት ጆሮ ነው ያለው እና እንደ ልጅነቱ አይደለም እንደ እድሜው አይደለም ይሉታል ደግሞ ዩቱብ ላይም ምን ላይም ይሄ መስኪን ልጅ ሳረሮማ አላልፍም ይሄን ምንም የትም ቤት ነው በቃ ይህ መስኪድ ሲያሳዝን የሚሉት አይደል እንዲሆነ ግን ነው ዮናታን ስለ ባልደረባህ የሙዚቃ ባልደረባህ ሙሉ ተመስገን ምን ትላል እኔ እንግዲህ ያው ተመስገንን እዚህ ውድድር ላይ አደለም የማውቀ ከዛ በፊት አንድ ትምህርት ቤት ሙዚቃ ትምህርት ቤት አብረን እንማር ነበር ቴሚስ ያው እንግዲህ ከውድድርም ውጭ ያለውን ጸበ ያውቋለሁ ውድድር ላይ የሚያለነውን ያለውን ጸበ ያውቋለሁ እና በዋናነት ለሰው ልጅ ስፔሻ የኢትዮጵያ ማህበረሰብ ውስጥም እንዳደግን ማደጋችን ያው መልካምነት ነው ያ ነገር አለ ከዛ በተጨማሪ ግን በዋናነት ከሱ ማደንቀውና የምወደለት ነገር ከዚህ በፊት ለሰዎችም የሰጣቸውን ግጥምና ዜማ ቃለው ረዲ ስቱዲዮ ላይ አልቀው ገና ያልተለቀቁ ናቸው በጣም ቆንጆ ቆንጆ ዜማ ይሰራል ት ሚንስ ዜማን ለመስራት የሆነ ማን ነው ለመስፈን ሰው የራሱን ነገር ዜማ መፍጠር ከቻለ የጆሮ አረዳዱ ሙዚቃ አረዳዱ በጣም ጥሩ ነው ማለት ነው እና ይህን ነገር እንዲቀጥልበት በጣም እመኛለሁ እና ከኒጋም እኔም እንደዚ አይነት ነገሮችን ስለሞክር አሁን በቀጣይ አብረን ተጋግዘን ብዙ ስራዎችን እንሰራለን ብዬ ተስፋለኝ ከዛ ውጪ ያው ሙሌ ብሎታል ምስኪንነቱ ምናምን ነገር ሙሌ ብሎታል ተሙ እንግዲህ ከኛ ጋር መልካም ጸብ ያለው ልጅ ነው በጣም ደስ ይላል እንግዲህ የስድስተኛው ዙር የፋና ላምሮት አሸናፊዎች መጠገባችን አሉ ሶስቱ አራተኛው አሸናፊ አጋጣሚ የለም በመጨረሻ ሙልጌታ እስቲ ሲወት ንገርኝ እሺ ያው ሙዚቃ የጀመርኩት ያው በልጅነት ያው ሰባት አመት ሰባት አመት ስምንት አመት አካባቢ ነው ስጀምርም እዛው ሰፈር እንደ ማንኛውም ከዚ ስቲ ወንዝ ላይ ምናም ዶኩመንተሪ ሊካሽ ያለች እዛ ቦታ ላይ ነው ሳንጎራጉር የጀምርኩት ከዚያ ጎረቤቶች ናየኛል ዛ

የዛ በቃ ህጻናት ልክ ስናድግ ወጣው በቃ የሆነ ሳ ጋ ሶርክ ሙዚቃ ላይ ምስል አላደግኩም ብዙም ያው የትም አትሰሪ ዘበረክለ አይፈቀድልሽም እንደም እኔ የገፍች የሆነ ሳ ከትምህርት ስመለስ ማታ ዝንቤ ጃ ማድረግ ነበር ወደጅነት ነ እንደተም ይባል ነበር ምስኪን እንደም ያን ይጻልን ከዛ እንደተም ይሰ ከዛ ትንሽ ገፋ ስል አደግ እያርኩስ መጣ ያው ወደ ሀገር ፍቅር ሄድኩኝ በውድድር ነው እንግዲህ ጀመርኩ በውድድር ልጨርስ ነው ነው ፋና ላይ ሀገር ፍቅር እየሰራው ክለብ ጀመርኩ ፒያኖ ባር እዛ እየሰራው እና ሀገር ፍቅሩን አቆምኩት ክለብ ፒያኖ እየሰራው ይህ የስራ ድል ምና መጣ የዱባይ ያዘው ጉዞ የሚወስዱ ይመጣሉ እዛ ችሎታሽን አይተው ማለት ነው ፕሮሞተሮች ይመጣሉ ከዛ ሲያዩኝ አሪፍ ወደዱኝ እዛም ክለብ ያላቸው ሰዎች ማለት ነው ዱባይ እዛ ኮንትራት አስፈረሙኝ አንድ አመት

እንደ ምሳሌ አጠላ ዜማ በክሊፕ የተለቀቀ አለኝ እንደ ምስር አለኝ ፌመስ ይ በጣም ፌመስ ነው የሆናታን ያው ትምህርት ላይ አዋሳ ዩኒቨርሲቲ ምህንድስና እንደ ተማር ነው ከዛም ውጪ ሙዚቃ ተምርሃል ሙዚቃም ተምርሃል እና በጣም ባጭሩ አንተም ንገረን እስቲ ማን ነው የሆናታን እንዳመነ እስቲ ባጭሩ ያው እሺ እንግዲህ ዮናታን ማለት ያው ሙዚቃ ህይወቴ ላይ ሞር እንትልበል ና ባጭሩ እሱ ለመግለጽ ሲቪል መሀንዲስ ነህ አልሰራህበትም ሞክራለሁ እሱን ያው ተቀጥሬ ባልሰራም በግል አንዳንድ ስራዎችን ሰርች ያለው እሱ ላይም እና ያው ልጆኜ ነው ሙዚቃ የጀመርኩት ስፔሻ ትምህርት ቤት ውስጥ ከዛ በመሀል ትንሽ ባህሬም ጥሩ አልነበረም ማለት ሙሉበት ምናምን ልጆኜ ትንሽ እንትንል ነበር ቤተሰብ ማስቸግር ነበር የነበረ የባህሪ ና ከዛ ልክ አስራ ሁለት ልጆኜ መኪና ማደጋ ደርሶብኝ ጥቁር አንበሳ ረጅም ጊዜ ቆይቼ ነበር ረጅም ጊዜ ተኝቼ ነበር የመሰበር እጅና ግር ደርሶ ማለት ነው እና ያው አስራ ሁለት አመቴም ስለነበረ ያው ለማገገም ወዲያው ጊዜ አልፈጀብኝም እንጂ በጣም ከባድ ነበር ከዛ ወደ እንደወጣው በቃ ባህሪ ለውጥ አመጠው ከራሴ ጋር ተማክሬ መጠው መጣው ከዛ ቤተ ገብቼ ሰንበት ትምህርት ቤት መዝሙር ክፍል ሰራ ነበር አንድ ሶስት አመት ምናምን እዛ መዝሙር ዘምር ነበር እዛ ሀይ ስኩል ስገባ ከእንደገና ያዊ ልጅነት የሙዚቃው ነገር አይለቅም ተመልሼ ደግሞ ወደ ማንጎራ ጎረ ወኔትሮስ ስፔሻ ሚኒሪክ በጣም ነው ወደው ከዛ እሱን እየሰራው ያው ትምህርት ላይም በጣም በቃ እንደነገርኩሽ ከሰባተኛ ክፍል በኋላ በቃ ራዲካል የሆነች ንጂ ነው ጥሩ ነበረ ያው አስራ ሁለትም ስፈተን ጥሩ ውጤት ስለነበረ ያው የመጀመሪያ ምርጫ የዋሳ ዩኒቨርሲቲ ነበር እዛ ገባው ከዛ በኋላ ሲቪል ኢንጂነሪንግ ልክ ስንጀምር እንደ ድንገት ሆኖ ደግሞ እንደ አጋጣሚ እንትን ነበረ ውድድር ነበረ እዛ ሀሳ ዩኒቨርሲቲ ውስጥ እና እና ያብስራ ያብስራ ምናምን አብሮ ነበር የተማረው ያብስራ ፋና ለምሩት የዛኝ የመጀመሪያ ዙር አካሂቶ ወዳዳሪ ነበረ ከዛ ከእነሱ ጋር ማብረን እንትን ብለን ውጤት ጥሩ ሲሆን በቃ ሰው ሲያበረታታኝ ምናምን የዶርም ልጆች በቃ ሲደግፉን ጎን ለጎን ያው ዘፍንላቸው ነበር ዶርም ውስጥ ስፔሻሊ በቃ ቤት አካባቢ በደንብ ነው በቃ የሚጮ ይመቻል ማለት ከዛ ያው ሲቪል ኢንጂነሪንግ አሪፍ ነበር በጣም ሚገርም ላይፍ ነው አሳ ዩኒቨርሲቲ ያሳለፍኩትበት ውጤት ነበር ውጤት አሪፍ ነበር በስፔሻሊ እስከ ሶስተኛ መት ድረስ ከፍተኛ ውጤት ከሚባሉት ውስጥ ነበር ከዛ ያው አድዋ አባ እንደሚል ቅድም ነገር ይሻለ እሱም ፎርም አድርገን መጀመሪያ በቃ ስራ ከመውጣታችን በፊት ዘግተን እናጥና ብለን አንድ ላይ አብረን የተማርን ሙዚቀኞች ናቸው እኔ ዛ አንድ ላይ ሌሎች ቮካሊስቶቹ ሲዘፍኑ ያው ሁለተኛ ኪቦርድ ስቶኝ ኪቦርድ እኔ ሲዘፍን ደግሞ ያው ዘፋኝ ከዛ ያው እንደዛ እያደረግን አንድ አመት ወር አካባቢ እንዳጠናን ክለቦች ላይ እና ደግሞ የመንግስት እንደዚህ ኮንሰርቶች ሲኖሩ ብዙ ጊዜ የኛ ባንድ ነው እንትን የሚለው ስፔሻ አዳራሽ ብዙ ጊዜ ሰርተናል በእኛ ባንድ ማለት ነው ከዛ እሱን እያደረግን ክለቦች ላይ ዲፕሎማት ክለብ ማግሎና ሆቴል እንዲሁም ደግሞ በጃም እንደዚህ በጊግ ስራዎች ብዙ የተለያዩ ሆቴሎች ላይ እየሰራን ቆይት አድርገን እንግዲህ በመጨረሻ ፋና ለምሮት ላይ መጠን ያው በተወዳደርን ይገብዳል አሸናፊ ሁሉም ሁሉም አሸናፊ ስለሆነ ባጭሩ አንተም እንግዲህ ከእነሱ ባጠረ እንደምትናገር ነው የሚገባኝ አንተ በጣም ትንሽ ነገር ነው ታሪከም ትንሽ ነው እድሜ ትንሽ ስለሆ ምንድን ነው ተመስገን ያን እኔ ብዙም የሙዚቃ ህይወት ረጅብት የለኝም ግን ባለችን እድሜ ካወቁት እኩል ለማወቅ ከደረሱበት ትልቅ ለን ካሉት እኩል ለመትለቅ ጥር ያለሁ መጆሪ እና እኔ የጀመርኩትኝ ሙዚቃን ሁሉም ቤተሰብ እራሱ ያወቀው ትልቅ ሆንቁ እንደምንዘፍር ራሱ ያወቁት ለማንም ሳለቅር በጣም ብዙ ነገሮችን በድብቅ ነበር ማረገው ሙዚቃ ላይ ከዚያ የአስራ ሶስት ሁለት አመት የምናምን ላይ ነው ከማዘርጋ ማዘራት በቃ መንገዱ የከፈተች ኔን መንገድ ፓርላማ አትሰራለች ማዘር ዚ አራት ኪሎ ፓርላማ እሷ ጋር ብዙ ጊዜ አሳልፍ ነበር ክረምት አካባቢ አል የፓርላማ አባል ናቸው ቴቴቴ አተነካኪ ስራ አሰራች ፓርላማ ና እኔ ደግሞ ክረምት ሌላ ቦታ አላሳልፍም ነበር እሷ ጋር ተቀምጬ ሙዚቃዎችን በማጥናት ምና ነበር ማሳልፈው ና ስላሴ ለመሳለ ነ አስተሳለ መጀመሪ ሙዚቃ ፐርፐዚ በቃ ስላሴ ለመሳለም ከፓርላማ ወተሻ ስትጪ ከህጻናት ቲያትር ውስጥ ውጭ ያጡን ነበር ከ

ይመጣል ዜማ ደግሞ ከኔ ጋር ከነፍሴ ጋር የሚጓር ዜሞች ሰጥተውኝና እኔ የሚፈትን የዜማ ማጣት ስጀምር ራሴ መስራት ጀመርኩኝ የራሴን ስራዎች በዚህ ነገር ቀጠልኩኝ ከዛ ራሴን ለማሳደግ ከህጻናት ቀጥሎ ቻዴት የሚባል ቡድን አለ የባሉ ትልቅ ድርጅት ነው እዛ በጣም ብዙ ሰዎችን ናወጥቷል እዛ ገብቼ ራሴን ከባንድ ጋር ከማይጋ ያለኝን ነገር አሪፍ አረኩኝ ተስማማኝ እዛ ተፈሪ መኮንን የሚባል የሙዚቃ ትምርት የታለ ሆነ የሚያገኘው ቦታ ነው ሆነ ቦታ ነው እዛ ገብቼ ደግሞ አሁን ሶስተኛ አመት የማይነር ቮካል ና ሜጀር ኪቦርድ ተማሪ ነኝ አሁን በሰዓት እና በዚህ መንገድ ነው የቀጠለው በዛ ፋይናሊ የራሴን ስራ መስራት ነበረብኝ ከአንድ ከጓደኛ ጋ የሰሚሩ ላይ የተሰኘት ስራ ሰርቻለሁ ጓይላ ና ትግረኛ ሪትም ያለው ሰሚሩ ላይ የተሰኘ ስራ ሰርቻለሁ ሙዚቃ ውስጥ ያለው ሰው በጣም ወዱታል በዛ ሰት ወጣ ነበር ኮሮና ይገ የተፈጠረ በመጨረሻ በፋናል አምሮት እንግዲህ ተወዳዳሪ ነ ስንተኛ ለመውጣት ነው ያሰብከው ሙልጌታ አሸናፊዎች አሸናፊ ነው ያው ሁሉም እኳ አንደኛ መውጣት ነው የሚፈልገው ያው በቃ እንደ እዚሁ ቀለል አድርጌ መወዳደር ነው የሚፈልገው ምክንያቱም አሁን ልምዱን አግኝተነዋል ከዚህ በኋላ የሚያስፈራንም ነገር የለም ዳኞቹ ጋር ምንም ጋር የሚያስፈራ አዲስ አይሆንብንም እኛ ስለዚህ በቃ ወደ ስኬት ነው አንደኛ መውጣት አላሜ ዮናታንስ እኔ ያው አሸናፊዎች አሸናፊ ከባድ ውድድር ነው ያው የምጠብቀው ነው እኔ ግን መመኛው ያው በቃ ስድስት ውስጥ ፋይናሊስቶች ውስጥ ከእግዚአብሔር ጋር ለመድረስ ማለት ምንም ልዩነት የለውም እዛ ከተደረሰ እንደምንም እግዚአብሔር ረድቶን በቃ ስድስት ውስጥ አብረን እንድንገባ ነው የኔ ተስፋ አንደኛዋንም ትፈልጋል ከተሳካ እሱን እግዚአብሔር ማን ይጠላል አንተስ በቃ የመጀመሪያው ድሪም ስድስቱ መግባት መግባት ከባድ አሁን አራት ውስጥ ለመግባት ትልቁ ፈተና ነበር ቀጥሎ ደግሞ ስድስት ውስጥ መግባት ነው ፈተና በነገራችን ላይ እኛ ቀድመንትን ብለነዋል እኛ እናንተ አራታችሁ ከገባችሁ ከሌላ ውስጥ ሁለት ነው የሚፈልገው በጣም በጣም አመሰግናችሁ እኛም በጣም ስረጋበሽ እግዚአብሔር ሰላም ያርግልን እግዚአብሔር ኢትዮጵያ ኢትዮጵያን እግዚአብሔር